የጀግኖቹን ስትራቴጂ ተከተል። ታላላቅ ሰዎች ሁሌም ለመታዘዝ ዝግጁ ስለሆኑ ዋላም ለማዘዝ ብቁ ይሆናሉ። ሎርድ ሞሃን። በሮማውያን የጥበብና የሳይንስ ስርዓት ውስጥ አንድ የተለመደ ተግባር ነበር። በከፊል ችግር ፈቺ በመሆንም ያገለግላል። የንግድ ሰዎች፣ ፖለቲከኞችና ሀብታሞች ገንዘብ አሰባስበው ጻፊዎች፣ አሳቢዎችን፣ አርቲስቶችንና ተሰጥኦ ያላቸውን ሰዎች ይቀጥሩበት ነበር። እነዚህ ተቀጣሪዎች የጥበብ ስራቸውን ከመስራትም በተጓዳኝ ከሚጫወቱት ሚና አንዱ አንቲያን ቡሎ ተብሎ የሚጠራ ሲሆን ይህም ቃል በቃል ሲተረጎም መንገድ ጠራጊው የሚል ትርጉም ይሰጣል። አንቲን ቡሎ ስራውን የሚጀምረው የሮማውያንን ዜጎች የሚጠብቁ ወታደሮች በሚያልፉበት ወቅት መንገድ በማጽዳት ሲሆን የዚህ ፈቃደኛ ዜጋ ስራ መንገዱን ማጽዳት ነው። ከዚህም በተጨማሪ ከወታደሮቹ መልእክት ይቀበላል ያቀብላል። በአጠቃላይ ለወታደሮቹ ኑሮ እንዲቀላቸው ያደርጋል። ብቃቱ ያልተደነቀለት የብቃት ባለቤት ሁሉ ያልተፈቀደለትን አፍራሽ ተግባር ለመተግበር ይገደዳል። በዓለም ላይ ወደሚፈልገው ቦታ ሲሄድ ያልተባበረውን እያብጠለጠለ ይጓዛል። እንዴት ቢደፍሩኝ ነው በማለት አይን ያወጣ በቀል በሆዱ ይዞ ያጉረመርማል። እንደዚህ ከመሆን ሁሉንም ነገር ባጣ መርጣለሁ። ሌላን ሰው ማገልገልን ውርደት አድርጎ ማየት መጤን አለበት። እያንዳንዱ ግለሰብ በዚህ ስርዓት ውስጥ የማለፍና የመፈተን ግዴታ ወድቆባቸው ነበር። ራስህን ተጨቋኝ አድርገህ የምታስብ ከሆነ በቃ ተጨቋኝ ነህ። ማንኛውም የገጠመን ነገር ጊዜያዊና የሚያልፍ ቀላል ነገር አድርጎ ማየቱ አይበጅም ወይ? ሌሎቹን የምታይበት መነጽርህን ብሩህ አድርገው። ጥሩ ይሆንልሃል። ጥሩም ስራ ትሰራለህ። አንገትህን ዝቅ አድርግና አለቃህን አገልግል። በተፈጥሮ አንድ ልጅ በሁሉም ልጆች ዘንድ ይህንን እንዲያደርግ አይታዘዝም። ምርጫውም አይደለም። እንደ ባልደረባም ይህንን እንዲያደርግ እንዲታዘዝ መስማት አይፈልግም። ይህ በሃርቫርድ ባለሙያዎች ዘንድ የተገኘ የምርምር ውጤት አይደለም። ይህን እንዲያደርግ የትኛውም ባለሙያ አላሰለጠነውም። የትኛውም የተማረ ሰው ክብሩን የሚነካ ስራ ለመስራት ዲግሪ አልተቀበለም። ሰው የሚሰለጥነው ውርደትን ለማራቅ ነው። ይህን ጉዳይ በተቃራኒው እንገልብጠውና እንየው። ያን ያህል የሚያዋርድ አይመስልም። ይህ ከልክ ያለፈ ማሸርገድ አይደለም። ሌላኛው ሰው ጥሩ ስለማድረግም አይደለም። አስፈላጊውን ድጋፍ በመስጠት ብቻ ሌላኛው ጥሩ እንዲሆን ማድረግ ነው። ይህን ወደ ጥሩ ምክር ለመቀየር የሚከተለውን እንይ። ሌሎች ሰዎች የሚጀግኑበት ሥራ ፈልግላቸው። የአንቲን ቡሎ አይነት ሰው ሁን። ካንተ በላይ ለሆኑ ሰዎች መንገዳቸውን አጽዳላቸው። በዚህ ሂደት የራስህን መንገድ ትፈጥራለህ። እየጀመርክ ባለህበት ወቅት ጥቂት መሠረታዊ ጉዳዮች ላይ እርግጠኛ መሆን እንችላለን። አንደኛ፣ እንደምታስበው ጥሩ ሰው ወይም ጠቃሚ ሰው ላትሆን ትችላለህ። ሁለተኛ፣ ሊገራና ሊታረም የሚገባው የእይታ መንሸዋረር ሊኖርብህ ይችላል። ሶስተኛ፣ አውቃለሁ ብለህ የምታስበው ወይም አብዛኛው በመጽሐፍ የተማርከው ወይም ከትምህርት ቤት የቀሰምከው ጊዜው ያለፈበት ወይም የተሳሳተ ሊሆን ይችላል። ከምታውቀው ስልት ወጣ ብለህ ለመስራት የሚያስገድዱ አስገራሚ መንገዶች አሉ። ስኬታማ ከሆኑ ግለሰቦችና ድርጅቶች ጋር ራስህን አቆራኝ። የራስህን ማንነት ከእነርሱ ማንነት ጋር አጣጥምና ጎን ለጎን አብረህ አንድ ላይ ወደፊት አስጉዝ። የራስህን ምርጡን ማንነት ከመፈለግህ በፊት አብረህ ከእነርሱ ጋር ብትጓዝ ይሻልሃል። ምንም እንኳን ውጤታማነቱ አስተማማኝ ባይሆንም ልምድ ታገኝበታለህ። ራስህን ታዛዥ ለማድረግ ምርጡ ዘዴ ይህ ነው። እውቀትን ውሃ እንደሚመጥ ስፖንጅ በመምጠጥ ልምድ እንድትገበይና ክህሎት እንድታካብት ያደርግሃል። በሌሎች ላይ የተጋረጠው መሰናክል ላንተ ይወገድልሃል። ራዕይ ይኖርሃል። እድገትህ በግልጽ ይታይሃል። ማንም ቢሆን ለአሽቃባጭ ድጋፍ አያደርግም። በተቃራኒው ከውስጡ ሆኖ ጉዳዩን በጥልቅ እንደማየትና ጥሩ አጋጣሚዎችን በመምረጥ ለራስ ሳይሆን ለሌሎች መንገዱን ማመቻቸት ይሆናል። አስታውስ፣ አንቲም ብሎ ማለት መንገድ ማጽዳት ማለት ነው። ለሚሰራ ሰው መንገድ መፈለግና ማጽዳት፣ እነርሱንም ይዞ እንዲሄድ በተግባሩ ላይ አተኩሮ እንዲጓዝ ነፃነት መስጠት፣ ጥንካሬውን የበለጠ እንዲጨምር ማድረግ ሲሆን፣ በእርግጥም ነገሮችን በቀላሉ እያዩ ከማለፍ የተሻሉ አድርጎ መስራት ጥሩ ነው። ታላቅነት ከትህትና ይጀምራል። የታላቅነት ሥራ ታላቅ ሥራ ከመስራት ይፈልቃል። ይህ ማለት ያንን ውጤት በርትተህ ሰርተህ እስካልተወጣኸው ድረስ
እዚያ ውስጥ ካሉ ሰዎች የመጨረሻው አነስተኛው ሰው አንተ ትሆናለህ። አንድ የአበው ተረት እንዲህ ይላል፣ ትንሽ አውራ ብዙ ሥራ። በእውነተኛ መንገድ መስራት ያለብን ሥራ ራሳችንን ሳናቋርጥ ማዘመንና በመጀመሪያው አቀራረባችን አዲሱ ማንነታችንን በሥራ ላይ ማዋል ነው። ቀዝቀዝ በል፣ ብዙ ሥራ፣ እውነታው ይታይህ። እያንዳንዱ የምታገኘው ሰው በሆነ መልኩ እየረዳኸው እንደሆነ አድርገህ የምታስብ ከሆነ የሆነ ነገር ልታደርግላቸው ትችላለህ። ነገሩን በደንብ አይተህ ለእነርሱ በሚጠቅም መልኩ ትከውነዋለህ። ልብ አድርግ፣ ለአንተ በሚጠቅም መልኩ አይደለም። የዚህ ድምር ውጤት እየቆየ ሲሄድ እጅግ ስኬታማ ይሆናል። የተወሳሰቡ ብዙ ችግሮችን አፈታት ስልት በጥልቅ መማር ትችላለህ። የማይነጥፍ የማይታጠፍ ክብር ታተርፋለህ፣ ታጎለብታለህ። ለቁጥር የሚታክት አዳዲስ ዝምድና ታፈራለህ። በሄድክበት ሁሉ አንተን ሊያበድር ውለታህን ሊክስ የተዘጋጀ ወገን መንገድህን ያጣብበዋል። ሌሎችን መርዳት ራስን መርዳት ነው። የአጭር ጊዜ ፍላጎትን በመክታት የረጅም ጊዜ ዓላማን ለማሳካት የተቻለህን ሁሉ ማድረግ አለብህ። ሁሉም ሰው እውቅናና ክብር በሚያሳድድበት ወቅት እውቅናና ክብርህን ችላ ማለትና መርሳት ይኖርብሃል። ሌሎች ሲከብሩና እውቅና ሲሰጣቸው አንተ መደሰት ይጠበቅብሃል። አድርገው። የእነርሱ መደሰት ያንተ ዋነኛ ዓላማ ነበርና ከምንም ነገር በፊት የሚፈልጉትን እውቅና እንዲያገኙ ፍቀድላቸው። ውለታ አብዛባቸው። በጎ ፍላጎታቸው በአንተ ላይ ይጎምራ። የዚህ ስትራቴጂ ክፍል በጣም ጠጣር ነው። የምትሰጠውን አነስተኛ አገልግሎት አምርረህ መጥላት ትችላለህ። የበለጠ ገቢ ያላቸውን መጥላት፣ የተሻሉ ሰዎችን ማውገዝ፣ የበለጠ ልምድ ያለውን መወንጀል፣ የበለጠ ማዕረግ ያለውን ሰው ሲያዩ በቅናት መንደድ በጣም ቀላል ነው። በእያንዳንዱ ሴኮንድ ሥራህን መሥራት ትተውና ጥላቻን ትነዛለህ። ለራስህም ይህን ጥላቻ ትነግረዋለህ። ይህ ደግሞ አምላክ የሰጠህን ጸጋ ማባከን ነው። እኔን ማን ይፈልገኛል? ምክንያትህ ይሆናል። አንዴ ይህን አዋኪ ስሜታዊና የራስ ወዳድነት አውሎ ነፋስ መፋለም ከጀመርን የሥራው ስትራቴጂ እየቀለለን ይሄዳል። የምናመጣው ለውጥ መቆሚያ አይኖረውም። ምናልባት ወደ አለቃህ የምታስተላልፈው ሐሳብ ማምጣት ሊሆን ይችላል። ጠቃሚ ሰዎችን በመፈለግ ታላቅ ሐሳቢዎችን በመጥራት እርስ በርሳቸው እንዲተዋወቁ በማድረግ ሐሳቦችን በማቀናጀት አዲስ መንገድ እንዲፈጠር ማድረግ ሊሆን ይችላል። ማንም ሊሰራ የማይፈልገውን ፈልጎ በማግኘት ድብና አድርጎ መስራትም ሊሆን ይችላል። ከሚፈለገው በላይ ምርታማ መሆንና የራስን ሐሳብ ወደ ሌሎች ማስረጽም ሊሆን ይችላል። በሌላ አገላለጽ የመፍጠር አቅማቸው እንዲገዝፍ እድሎችና አጋጣሚዎችን ማመቻቸት፣ ሰዎች እንዲተባበሩና አብረው እንዲሰሩ መንገድ መጥረግ፣ መድረክ ማዘጋጀት፣ ትኩረትን የሚያውቁ ነገሮችን መጠናቸው እንዲቀንስ ማድረግ። ይህን እያንዳንዱ የሚያዋጣው የልማት መዋጮ እንደሆነ አድርገ በማየት ራስህን እያጎለበትክ ወቀው። የመበላሻ ዘመን ብሎ ነገር የለም። ዕድሜና ዘመን ከማይገድባቸው ጥቂት ነገሮች መካከል አንዱ ይህ ነው። በፈለገው አቅጣጫ ብታየው ወጣትም አዛውንትም አይለይም። በማንኛውም ወቅት መጀመር ትችላለህ። የግል ሥራ ከመጀመር በፊት ወይም የሆነ የግልህን ሥራ እየሠራህ ጎን ለጎን ማስኬድ ትችላለህ። ወይም የሆነ አዲስ ነገር እየጀመርክ ከሆነም ወይም ራስህ በሆነ ድርጅት ውስጥ ብታገኘውም ምንም ጠንካራ ተባባሪ ሆነ ደጋፊ ሳያስፈልግህ ጉዳዩን ማስኬድ ትችላለህ። በቋሚነት የተፈጥሮ ተሰጥኦ አድርገው። ሌሎችም አንተ ላይ እንዲተገበሩት ፍቀድላቸው። አንተ በሥራ በምትጠመድበት ወቅት እነሱ ይስሩት፣ እንዲሰሩትም ተባበራቸው። ከአንተም በላይ የሆኑትም እንዲተገብሩት ፍንጭ ስጣቸው። ምክንያቱም ይህን ችቦ አንዴ ለኩሰ ካሳየሃቸው አብዛኛው ራስ ወዳድነቱን ማድነቅ ሲያቆም ይታይሃል። ራሱን መርሳት ይጀምራል። መንገዱን የሚያጸዳው ሰውዬ በእርግጠኝነት በየት አቅጣጫ መሄድ እንዳለበት ፋና ወጊ እርሱ ይሆናል። ልክ የስዕሉን ቅርጽ ሸራው እንደሚወስነው ማለት ነው። ሰላም ብለናል ቤተሰቦቻችን፣ አብራችሁን ስለሆናችሁ አሁንም ደግመን እናመሰግናለን። ቴዴልቲዩብ ከኛ ጋር ቆይታ እያደረጋችሁ ስለሆነ ደስ ይለናል። እዚች ጋር ቀዩዋ ለእኛ ለእናንተ በጣም ወሳኝ ነገር ናት። ቀዩዋን ሰብስክራይብ ተጫኗት። ከአጠገቧ ደውላለች፣ ደውሏን እስከተጫናችሁ ሁሌም የምንለቃቸው ቪዲዮዎች ወደ እናንተ ይደርሳሉ። ተመልሰን እንገናኛለን።